ኢትዮጵያን ያስታወሰኝ። የመካ መርካቶ እንደቀጠለ ይገኛል ማለት ነው። የልብስ መሀል አለ፣ የጫማ አለ፣ የጌጣጌጥ አለ። ብዙዎቹ ከአምስት ሪያል፣ አስር ሪያል፣ ሀያ ሪያል። ወላይ ራሱ መርካቶ ነው፣ ራሱ መርካቶ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቻችን አሁንም በድጋሚ ተገናኝተናል። የሚመከተል ሙከረማ ከመካ በቀጥታ ወደ እናንተ ማስተላለፍላችሁ እኔ ወንድማችሁ ጁኒየር ነኝ። ይህ ነጃህ ትራቭል ፕሮግራማችን ነው። ዛሬ ደግሞ ማስጎበኛችሁና ወይንም ማስመለከታችሁ የመካ መርካቶ በጋራ የምንመለከት ይሆናል ማለት ነው። በጣም ቅናሽና ርካሽ የሆኑ ነገራቶች በአጠቃላይ የምናገኝባቸው ቦታዎችን የምንመለከት ይሆናል ማለት ነው። በጣም ርካሽ የሆኑ ሆቴሎች አሉ፣ በጣም ርካሽ የሆኑ ልብሶች አሉ፣ በጣም ርካሽ የሆኑ ስጦታ መሸጫ ቦታዎች አሉ። እነሱን እንመለከታለን ማለት ነው። እዚህ ጋር በጣም በርካታ መሀዶች አሉ፣ እነሱ እናያለን ማለት ነው። ውድ ተመልካቾቻችን እንግዲህ እዚህ ጋር እንደምትመለከቱት የተለያዩ መሀሎች አሉ። የልብስ መሀል አለ፣ የጫማ አለ፣ የጌጣጌጥ አለ። ብዙዎቹ ከአምስት ሪያል፣ አስር ሪያል፣ ሀያ ሪያል እንዲሁም ከዛ በታች የምታገኙ ትችላላችሁ። ምናልባት አብዛኞቹ ግን በጣም ርካሽና ቅናሽ ናቸው። እነሱ መውከት ይሆናል። ኢቭን ሆቴሎችም በጣም ርካሽ ናቸው እዚህ አካባቢ። በዚህኛው በኩል ስንሄድ ደግሞ እዚህ ጋር የፓኪስታኒ ህንድ ምግብ ቤት አለ። ፓኪስታኒ፣ ህንድ፣ ባንግላዴሽ እንዲሁም የሌሎች አካባቢም ምግብ ቤቶች ምናምን ነገር እናገኛለን ማለት ነው። በዚህ በኩል ስትሄዱ ቀጥታ የፓኪስታንና ህንድ ምግብ ቤት ነው። ወላይ ራሱ መርካቶ ነው፣ ራሱ መርካቶ ነው። እዚህ ጋር የሌለ ነገር የለም። ኦልሞስት ሁሉ ነገር ታገኛላችሁ አለ። እዚህ ጋር ነው የምትመለከቱት ባንግላዴሽ፣ ኢንዲያ ምግብ ቤቶች ምናምን ታገኛላችሁ። በዚህ ውስጥ ስትመጡ ወደኋላ ተመልሰን ደግሞ አስመለክታችኋለሁ። ቦታው የት ነው ብላችሁ ለምትጠይቁ ቀጥታ ከሀረም ወረታች ወረድ ስትሉ የተለያዩ ፈናዴቆች ያሉበት፣ ለምሳሌ ፉንዱቅ ኢዕማሪል አልኸሊል ከሚለው መነሻ ጀምሮ ታገኙታላችሁ ቦታው ማለት ነው። የመካ መርካቶ እንደቀጠለ ይገኛል ማለት ነው። የመካ መርካቶ በጣም ልዩ ነው። ብዙ ነገራቶች ነው የምናገኘው። ለልጆቻችሁ፣ ለሚስቶቻችሁ ብዙ አረኳቸው ለሚስቶቻችሁ ያው ማለት እንዲሁም ደግሞ ሴቶች ለባሎቻችሁ ስጦታ መስጠት ከፈለጋችሁ መግዛት ከፈለጋችሁ የምታገኙበት ቦታ ትክክለኛ ቦታ ይሄ ነው። ለምሳሌ ሱቅ ላይ ይሄ አንዱ 25 ሪያል የሚሸጥ ከሆነ እዚህ ጋር ደግሞ 5 ሪያል 10 ሪያል ምናምን ነው የምታገኙት። የተለያዩ ኤሌክትሮኒክሶች እነሱም ታገኛላችሁ። ወርቅ ቤቶች አሉ። ወርቅ ቤቶች ምናምን ታገኛላችሁ እዚህ ጋር እንደምትመለከቱት። በጣም ርካሽ ናቸው ብዙ ነገሮቹ። ለምሳሌ አሁን ሱቅ ላይ ልብስ ለመግዛት ውድ ነው አይደል? 50 ሪያል ሊሏችሁ ይችላሉ፣ 30 ሪያል ሊሏችሁ፣ 40 ሊሏችሁ ይችላሉ። እዚህ አይነት ቦታው ላይ ስትመጡ ግን ምናልባት 5 ሪያል፣ 6 ሪያል፣ 7 እንደዛ ታገኛላችሁ ማለት ነው። በጣም ደስ ይላል ቦታው። እኔ ኢትዮጵያን ያስታወሰኝ ራሱ ኢትዮጵያ ነው የሚመስለው። እዚህ ጋር ለምትመለከቱ በጣም ዛህማ ነው ቦታው። ያው ታክሲዎች አሉ፣ ባሶች አሉ፣ ወደ ጅዳ፣ ወደ መዲና፣ ወደ ተለያዩ አካባቢዎች የሚሄዱ ቦታዎች ስላሉ ሜይ ቢ እነሱ ሊሆኑ ይችላሉ። እዚህ ጋር ነው የምትመለከቱ በጣም ርካሽና ቅናሽ ናቸው ብዙ ነገሮች እዚህ ጋር በጣም 5 ሪያል 10 ሪያል ምናምን ከዛም በታች ቀንስ ምናልባት ይችላል። እዚህ አካባቢ ትልልቅ ሆቴሎች ምናምኖች አሉ። እዚህ ጋር ደግሞ የጀማ ኡምራ የሚያደርጉ አሉ። በኋላ እንደምትመለከቷቸው በጀማው ነው ኡምራ ለማድረግ የመጡ ናቸው። አላህ ይቀበላቸው፣ አላህ ይቀበላቸው።
ማሻአላ ዛህማው እንከሰቃሴው ማታ ላይ ነው ያለው እዚህ ጋር ፍራፍሬዎች አሉ 5 ሪያል ነው እኔ 5 ሪያል ማለት ነው እንዴ እንሸጥ ፍራፍሬ አሁን ይሙሉ ብርቱካን 5 ሪያል ነው ሙሉ አፕል 5 ሪያል ነው እንሸጥ ቀጥታ ከሐረም እንደወጣችሁ ወይንም ደግሞ የምሶሎ አለ አይደል ሐረም ሰግደበት ከሱ ወጣችሁ በቀጥታ ስትሪት ስትመጡ ቀናሽ የሆኑ ነገሮችን ዲስካውንት የሆኑ ነገሮችን በቀጥታ እዚህ መጣችሁ ታገኛላችሁ ማለት ነው። ምናልባት ከተጠቀማችሁ ሜቢ ኢምፖርታንት ከመረጃ ከሆነ ብዬ ነው ላካፍላችሁ ብዬ ነው። በተለይ ደግሞ ሁጃጆች ሙዕተሚሮች ቀጥታ እዚህ ሲመጡ ትንሽ የዋጋ ውድነት ሊያጋጥማችሁ ይችላል። ለቤተሰቦቻቸው ጓደኛ ለዘመድ አዝማድ ቃለ መግዛት ስጦታ ለመግዛት ሲያስቡ ያዋጋ ስለሚወደድባቸው ወርተብልካሽቻችን እንግዲህ አሁንም ጉዟችን እንደቀጠለ ነው የሚገኘው ማለት ነው። አሁን ወደ ሐረም እየተመለስኩ ነው። ጉብኝቴ እንደወደዳችሁ ተስፋ አደርጋለሁ። የመካ መርካቶ እንግዲህ ይሄን ይመስላል። ሳውዲ ላይ ብዙ ቦታዎች ዲስካውንት ሆንቃዎች የሚገኙባቸው ቦታዎች አሉ። አንዳንዴ ደግሞ ምን አይነት ቲፕ ትወስዳላችሁ መሰላችሁ? እክ እንደዚህ አይነት ቦታ መግዛችሁ መታችሁ ነው መግዛት ካልቻላችሁ ምናልባት ኦንላይን ሾፒንግ እሱን መጠቀም ትችላላችሁ። ለምሳሌ ከነ ሼን ኑን ከነሱም የገዛችሁ ቤታችሁ ድረስ መምጣት ይችላል። ያንንም ወይ ያሳያችኋለሁ እንዴት አድርጋችሁ ነው ከነ ሼን ከነ አማዞን ከሌሎችም ቀጥታ ያላችሁበት ፉንዱቅ ድረስ ወይንም ሆቴል ሊሆን ይችላል መኖሪያ ቤት ቃኔት አድርጋችሁ ማስመጣት ትችላላችሁ የሚሆን ነገርም እሱንም አስመለክታችኋለሁ ማለት ኢንሻአላህ። ተመልካቾች እንግዲህ እሱን ጨርሼ ወደ ላይ ወጣው እገኛለሁ። እንደምትመለከቱት ወደ ሐረም ማለት ነው። በቀጣም ወደ ሐረም እየሄድኩ ነው። ያው እንደምትመለከቱት ቅድም ለነገርኳችሁ ቦታው በጣም ቅርብ ነው። ቀጥታ ከሐረም እንደወጣችሁ በፉንዱቆች በኩል አድርጋችሁ ፉንዱቅ ያማሪል ኸሊል ያማሪ ሱልጣን ቲንክ በሱ በኩል አድርጋችሁ ቀጥታ መውጣት ትችላላችሁ ማለት ነው። ቀላል ደስ ይላል። አሁን እዚህ ጋር ቡርጁ ሰዓ አለ። እዚህ ጋር እንደምትመለከቱት ከኋላ ይሄ ታያችኋል። እዚህ ጋር ቡርጁ ሰዓ ነው ከኋላ ያለው ማለት ነው። ድረሱ እየደረስኩ ነው። አብራችሁኝ ነው አልহামዱሊላህ ረቢል ዓለሚን። እንግዲህ በቀጥታ ወደ ሆቴል ይደርሻል ማለት ነው። ይህ የዛሬው ቪዲዮአችን እንግዲህ ስለ መካ መርካቶ ወይ ደግሞ ሳውዲ መርካቶ ብየዋለሁኝ። እንደወዳችሁ ተስፋ አደርጋለሁ። ምናልባት ለዑምራ ለሐጅ ትራይ ጉዳዮች የሚመጡ ሙዕተሚሮች ወይ ደግሞ ሙሳፊሮች እንደወደደባችሁ እንደዚህ አይነት ቦታ ሄዱ እንዲገዙ ከማሰብ አንጻር ነው ላስተዋውቃችሁ ወደድኩት ማለት ነው። በቀጣይ ቀናቶች ደግሞ ከመካ ውጭ ጅዳ ላይ መዲና ላይ ሌሎች ማካቢዎች ላይ የሚኖሩ አሪፍ አሪፍ ፕሮግራሞች ይኖራሉላችሁ። እንዳልፋችሁ ላይክ በማድረግ እንዲሁም ደግሞ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣይ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ